ሰላም ሰላም ጓደኞች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ደህና ነኝ። እንግዲህ ዛሬ ሳውዲ አረቢያ ላይ በቲክቶክ የሳውዲ ሹርጣን ሲናገር የነበረውን ወንድማችንን ይዘውታል። ሳውዲ ቁጭ ብላችሁ በቲክቶክ እና በዩቱብ የሳውዲ ሹርጣና መንግስት የምትናገሩ ልጆች ተው፣ የእውነት እረፉ። ምን ሆናችሁ ነው? እባካችሁ ድምጻችንን በሰላማዊ መንገድ የሚያሰማልን ያሰማልናል። እናንተ ግን ሳውዲ ቁጭ ብላችሁ በየቲክቶኩ ቆይ፣ ሶሻል ሚዲያ ተጠቃሚዎች እኛ ሀበሾች ብቻ ነን እንዴ? እኛ ሀበሾች ብቻ ነን ሶሻል ሚዲያ የምንጠቀመው? የእውነት እኔ እኮ ግርም ነው የምትሉኝ። ሹርጣ ስታው መጣ መጣ እያላችሁ ቪዲዮ ቀርጻችሁ ትለቁታላችሁ ሶሻል ሚዲያ ላይ። ስትያያዙ እየሮጣችሁ ቪዲዮ ትቀርጻላችሁ። ከዚያ ሶሻል ሚዲያ ላይ ይበተናል። በቃ ሶሻል ሚዲያ ተጠቃሚዎች እኛ ሀበሾች ብቻ ነን። ያ ሰላም፣ ምን ሆናችሁ ነው? ሎኬሽናችሁን ሲጀመር አጥፉት ተባላችሁ፣ ኦፍ አድርጉት። ምንድን ነው የሚጠቅማችሁ ሎኬሽኑን መክፈት? ቆይ መሄድ ስትፈልጉ ወደ አንድ ቦታ መንቀሳቀስ ስትፈልጉ አሁን አድርጉት። መሄድ ካልፈልጋችሁ ግን ያላችሁበትን ቦታ እንዲታወቅ ነው ሎኬሽኑን የምከፍቱ ክፍት ያደረጋችሁት? ይሄ ልጅ አሁን ማን ነው መጥቶ የሚነካኝ? እዚህ ድረስ ሹርጣ መጥቶ ከያዘኝ እሱም ማን ወንዱ ነው እያለ ነበረ። አንዳንዴ የምናደርገው ነገር እስከ ሌላ ዋጋ ያስከፍለናል። የእውነት በጭፍንና ድፍረት አለሁ አለሁ የሚሉ ሰዎች በተለይ ኋላ ደብቁኝ ደብቁኝ ነው የምትሉ። አለሁ አለሁ ማን ወንድ ነው የሚነካኝ? ሰው ሀገር ቁጭ ብሎ ይባላል እንዴ? በቃ እነሱ አምርረዋላ። ምን እንዳጠፋን ባናቅም በጣም ተነስተውብናል። ስለዚህ እናንተ ነፍሳችሁን ራሳችሁን መጠበቁ ነው የሚሻለው ወይስ ቪዲዮ እየቀረጻችሁ ሹርጣ ስታውስ ይመጣባችሁ? እዚህ ቦታ ነው ያለሁት። አንዳንዶችማ ግርም ነው የምትሉት፣ የእውነት ያሉበትን ቦታ ማለት ነው። ቪዲዮ ቀርጸው እየጨፈሩ ምናምን ቲክቶክ ላይ፣ ቢያንስ ፌስቡክ ይሻላል ከቲክቶክ። ምክንያቱም ፌስቡክ ላይ ፍሬ እንደሆነ ሰው ብቻ ነው ያንን የምትለቁትን እንኳ የሚያየው። ቲክቶክ ግን የዓለም ሕዝብ ያየዋል የምትለቁትን ቪዲዮ። ምን ሆናችሁ ነው? ኧረ ተው ወገኖች ተው። አፍ መክፈት አያዋጣም። ሰው ሀገር ቁጭ ብሎ የሀገሯን ሕግና ስርዓት ማክበር ግድ ይለናል፣ እኛ ሀበሾች ማለት ነው። አንዳንዴ አገርም ሳይ ወይንም በስደትም ሳይ ከራሴ ትዝብት ማለት ነው፣ ይቅርታ አድርጉልኝና ነጻነት አንወድም ማለት ረግጦ የሚይዘን ነገር ነው እንትን የምንለው። እና ሰው ሀገር ተሰደን ልንሰራ ነው የመጣ ነው፣ እህሉሃችን ካለቀ ችግር የለውም ሀገር ነው የምንገባው። ትንሽ እስር ቤቱ መሰቃየቱ ነው እንጂ አሁን ጊዜ ደግሞ ከበድ አለብን። ምንም ማለት አይደለም። እና ስትሮጡም ተጠንቀቃችሁ። ስንት ወንድሞች ናቸው ህይወታቸውን ያጡት? በተለይ ሰሞኑን ጅዳ ላይ ቤት ሲሰበር በመስኮት እዘላለሁ ብሎ ህይወቱን አጥቷል አንዱ። እና ራሳችሁንም እየጠበቃችሁ ተው። ቢያንስ ለራሳችሁ ባታስቡ አገር ላለ ቤተሰብ አስቡ። እውነት ለወላጆቻችሁ አስቡላችሁ። በእርግጥ የሞተ ተጎዳ የሚባል ነገር አለ፣ እውነት ነው። ግን ደግሞ እናት አትችልም እና ቢያንስ ለእናታችሁ ስትሉ ለወላጆቻችሁ ስትሉ እራሳችሁን ጠብቁ። ሶሻል ሚዲያ ላይ መውጣቱ ይቅርባችሁ፣ እውነት ይቅርባችሁ። በተለይ ደግሞ ቲክቶክ ላይ የሳውዲን ፖሊሶች እየተሳደባችሁ ባንዲራዋን እየዘቀዘቃችሁ እንትን የምትናገሩ ልጆች አላችሁ።
ይሄ ከስርዓት የወጣ ነው እውነት። እና በየሄርንበት ሌባ፣ አሸሻም፣ ገዳዎች የምንባለው በማን ነው? ሁላችንም መጥፎ ሆነን አይደለም፣ ግን በአንድ መጥፎ ሰው ነው እንደዚህ የምንባለው። እና ተሰደን መተን አረቂ እንሸጣለን፣ አረቂ እንሸጣለን። ስራ ትቶ ኢጃዛ ቤት ቁጭ ብሎ ሽሻ የሚቅም አለ። የሚቅም ነው የሚያጨስ? የሚያጨስ መሰለኝ፣ የሚጨስ ነው መሰል። እና ተው፣ የመጣችሁበትን አላማችሁን አትርሱ። እስከ ዛሬ እኔ እንደዚህ አልመረረም ነበር፣ አሁን ግን በጣም አመራለች ስዑዴ ሀበሾች ላይ ማለት ነው። ምክንያቱም ስርዓት የለም፣ ስርዓት የሚባል ነገር የለም። እና ስርዓት ሊኖረን ይገባል እላችኋለሁኝ። ያው እንግዲህ ሶሻል ሚዲያ አጠቃቀማችሁን አስተካክሉ ለማለት ነው። ስለተከታተላችሁኝ አመሰግናለሁ።